ያላበት መንገድ አሳሪን ሰንዝሬ አስተዋጽኦ አበረክት እንደው ወንድም በዛሬው ዕለት የሚኒስትሮች ምክር ቤት የተጀመረውን የታወጀውን የአስቸኳይ ጊዜ አዋጅ ፓርላማው እንዲያጸድቀው ቀርቦልናል። አሁንም ካለፉት አምስት ዓመታት ስህተቶቻችን ጥፋቶቻችን መማር አለመቻላችን ነው። ያለፉት አምስት ዓመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካዊ ችግር ይፈጥራል። ያንንም ፖለቲካዊ ችግር ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት እንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ሆኗል። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር። ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ አስቸኳይ ጊዜ አዋጆች ታውጀው ተተግብረዋል። ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል። ነገር ግን አንድም ያቃለሉት ችግር የለም። የተወሰነ የሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው። ለምሳሌ የትግራይን ጦርነት መውሰድ እንችላለን። ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ውይይት ሲጀመር ያ ጥፋት ወደ መገታቱ ሄደ። የኢትዮጵያ አስከፊው ጦርነት በታሪኳ የቆመው በፖለቲካዊ መንገድ ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብዬ አምናለሁ። የአማራ ሕዝብ ምናልባትም ለሴንትራል ለማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ ያካሄዳል። መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውጤት ነው። ምንም ልንሸፋፍነው አይገባም ይልመታል። አንዱ ከባለፉት ስህተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ የሆኑ ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ይህ ህዝብ መጀመሪያ የብልጽግና መንግስት ጠንካራ ደጋፊ ነበር። ለሁላችንም ግልጽ ነው፣ ጠንካራ ደጋፊ። በሂደትም ተስፋዬ የተጣለበት የለውጥ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ የመንግስት ስህተቶች እንዲታረሙ አጥብቆ የጮኸ ህዝብ ነው። አጥብቆ ይሁን እንጂ ስህተቶቹ ከሚታረሙ ይልቅ ተባብሰው በኢትዮጵያ የቅርብ ጊዜ ታሪክ ሆነው በማያውቅ ደረጃ እንደውም በማንነት ላይ የሚደርስ ጥቃትን ተቃውሞ የታገለው ለለውጥ የታገለው ህዝብ የአማራ ህዝብ ማንነቱን መሰረት ያደረገ ጭፍጨፋ በተከታታይ ተፈጸመበት። ከሚኖርበት ቀዬው በገብ በመቶ ሺዎች የሚቆጠሩ መጠጥ ተፈናቀለ። እድሜ ልኩን ያፈራውን ሀብትና ንብረት በየቦታው ትቶ በመፈናቀል ለጉስቁልናና ለውርደት የተደረገበት ሁኔታ ተፈጠረ። ይህም ታርሞ ሰብአዊ ክብሩ እንዲጠበቅ በማንነቱ ላይ የተመሰረቱ ጥቃቶች እንዲቆሙለት በሰላማዊ ሁኔታ መንግስትን ደጋግሞ ሲጠይቅ ይኖራል። ነገር ግን ለመንግስት ያቀረበው በሰላም የመኖር
እና የፈተተ ያቄ ሰሚ ሊያገይ ቀርቶ መንግስት በሚሰጣቸው የተለያየ ፍረጃዎችና የተዛባ ትርጉም ከጊዜ ወደ ጊዜ ተቃቱ ተባብሶ አማራን እረፍት መንሳት ማፈናቀል ሰበብ ፈልጎ መግደል ማንገላታትና ማሰር ወዘተ ተከበሩ የምክር ቤት አባል ካዋጁ ጋር ተያያዥነት ባላችሁ ያለ ያዋጁን አስፈላጊነት ነው እንትን ይያልኩ ያለው አይ ትኩረቱን ወደ አዋጁ አድርጉ እሺ የመንግስት ተቋማት ተልኮ ያለ በሚመስል አቋን ማስከፊ ሁኔታ እየተጋፋበት ይገኛል ስለሆነም አሁን እየተካሄደ ያለው የአማራ ህዝብ የተቃውሞ እንቅስቃሴ እኔ ሞክለው ጥቂት ቡድን ወይ ጽፈኛ ወይ ምናምን የለም ሞክረው የአማራ ህዝብ ነው የአማራ ህዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍና በደል የወለደው ቁጣ ነው የአማራ ህዝብ ከምር ተቆጥቷል የተቆጣን ህዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻልም በእውነቱ ይህን ችግር በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልል ሆነ በሌሎች የስነስርዓት ጥያቄ አለ ሲከረ ሲሞከር ከርሞ አገርም ረከፋት ሲመረው እዚህ ነው እሺ የስነስርዓት ጥያቄ ስላለ እሱ ላይ አሁን ከኔ አሁን ከዚህ በፊት የተናገሩ የተከበሩ ምክር ቤት አባል ምክር ቤቱን የወነጀሉ ስለሆነ እኛ ይሄንን አስቸኳይ አዋጅ በጽንፈኛው እንጂ በአማራ ህዝብ ላይ አይደለምና ይሄ መስተካከል አለበት አመሰግናለሁ ትክክል ነው ማሳሰቢያውን ወስደው በዛ አግባብ ሐሳቡን ቢያጠቃልል አመሰግናለሁ የተከበሩ አፈ ጉባኤ ይህ ችግር አሁን በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልልም ሆነ በሌሎች የኢትዮጵያ ክፍሎች ሲሞከር ከርሞ አገርን ወደ ከፋ ጥቃት ጥፋት የመራው ወታደራዊ ኃይል መጠቀም ሳይሆን ፖለቲካዊ ውይይት ነው የሚለምነት አለ የችግሩ መጀመሪያም መጨረሻም ፖለቲካዊ ነውና አሁን በአማራ ክልል ሰላምና መረጋጋት እንዲመጣ ከተፈለገ እኔ የሚታየኝ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምቡ ይመለስ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በጅቡ ያከብረው ከነበረው ህዝብ ጋር እንዲጋጭ ወደ መደረጉ ስተት ነውና መንግስት በራሱ ክፋትና አቅመሚስነት ያጣው ቅቡልነት መሳሪያ ኃይል ለማስመለስ በመሳሪያ ኃይል ለማስመለስ ሆሞከር የጥፋት መንገድ ነው ሰራዊቱን ከህዝቡ ጋር አጣቆራጥ የሚል እምነት አለ አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ መመለስበት ሁኔታ መፈጠር አለበት ከሶስት ወር በፊት የመከላከያ ሰራዊትን ያማራ ህዝብ ጠባቂ አድርጎ የሚመረከት ህዝብ የነበረ ምክር ቤቱ ቆሙ ነው መጠየቅ ያለበት አሁን ለምን ተፈጠረ አሁን መከላከያ ሲመጣ ያጠፋይ ነው ብሎ ለምን ስጋት ውስጥ ገባ ይሄ በአግባቡ መጤን አለበት የሚል እምነት አለ ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ። ሶስተኛ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና አካሄድ ጥያቄ ያለን አካሄድ ጥያቄ እሺ ብዙ ብላለሁ አንዴ የተከበራችሁ እንደማመት ልጅ የተከበሩ አቶ ገዱ አካሄዱ ስታ አይደለም ክልሉን ሲያስተዳድሩ የቆዩ ኖት ብዙም የሚያቆት ነገር አለ አሁን የተነሳ ያለው ከአጀንዳው ውጪ ነው ወደ አጀንዳው ተመልሰው ካነሱ ያንሱ ያለ በለዚያ ግን ደንባችን ላይ የሆነን አካል ብሌም ለማድረግ ዲፌም ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም ያ ስላለ ሌላ መድረክ ላይ ቢያነሱ ሐሳቡን መብቶት ነው እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ አንድ ደቂቃ ሰጥቶታለሁ በጣም አመሰግናለሁ የተከበረው ምክትል አፈ ጉባኤ ብጨርስ ችግር የለው የጋራ ችግራችን ለመፍታት ነው እያቀረብኩ ያለው ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስርዓት በተግባር እንደሚታየው የተከበረው የስነስርዓት ጥያቄ ዝም አለ ስነስርዓት ጥያቄ
ساترو كان الصوت وجلي لما سببك لنا إما نسوا عندنا كأوجو وجي ليلو هي نسوا تتكبرون في بيتها منجستن كسلطان مورد بطن منجست كسلطان مورد ميشلو بمرجانا بمرجان بيشان so هي تكل سلالونه بيتربو يمل حساب لما ستون ما سكنه سينجلاو تادر قاند بهرا بالاتن، إندي لتكات بمية قادت منجر مهون راشو منيحان أسكفي نجر ندال لنيا بلاتن. ليلاو أمستان يا مانسو، أهم بمارا كلل بمية تاجو يتكاو موكس كاسي، وانا نياتو عناوش أرسوار دروش، وطاتوش، سفية كتما دواروش ناتي. وانا نياتو كاتي يكاتو، سرطان دنو سلامات تنسون يدرس البك لانو يدرس بلانو بدل فتح سرطان بنت عنافنا بديمقراسي منجر حسابات كنن نقلس وانا تنملو ناجو عاون كن بتقلاب تشي جهونا يالو إيه راسا تتيا جهونو جالو ليلو اتشن كنلو اغين سامارا موبلائز لما درد بثل ايم دقمو كورومو هزبگار عدان من نسو اغين سورومو تقامو يالو زبيتن تمر من نسو سمتشان هزبن كهزبن مياقات اجيان نالفان نقرقين هزبن كهزب يورمون هزب لك بامارا لأي لما النساسات ميدربو بامين قسط درجة حالات النتي قدلو نقرنونا مطارما اللبك يمكر بيثابانا يهنن يهنن عواج بعض ذلك اللبات ميهونو ميزر تكونا يي يا بابا لا يندي فصل يتحجز مثلا سنات ما كان يجي زي كله هنا بس لكار بيجي ترى نقول من ميدر سوي ولا مثلا سلام بتاس تابوسي كورونا آه يبقى كاوتال يساتوت الماسات سرنسلال تكابلو بس جبنا بكاننا سبات تنيه وسرسو سبات تنيه